ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ። ስለመጣችሁ ገባ ስላላችሁ እጅግ አድርጌ አመሰግናለሁ። አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይክ፣ ኮሜንት፣ ሼር በማድረግ ደግሞ አስተያየታችሁን እንደዛው ስጡ። ዛሬ እንደዚህ እንደምታዩት ቆንጆ በጣም ቀላል የሆነ በባናና በኦት እና በብሉቤሪ የሚሰራ ማፍን ነው ይዘን የመጣ ነው። ወደ አሰራሩ ስንገባ እዚህ ጋር በጣም ብስል ያለ 2 ሙዝ ነው የጨመርኩበት። ረዳቴ እየረዳኝ ነው። እሱን ድቅቅ አድርገን እንግዲህ እናዋህደዋለን። ሁለት እንቁላል እንጨምርበታለን። እርጥቡ ወዳችን ላይ እዚህ የቀለጠ ኮኮናት ኦይል ነው የጨመርኩበት። የተጠቀምኩት ይሄንን ነው። ከዛ ፒውር የሆነ ሜፕል ሲራፕ ነው ያደረኩት ማደርግበት። ቫኒላ ኤክስትራክት ነው ስኳር ስለማልጨምርበት። ስኳር በተቻለ መጠን ባንጠቀም ይመረጣል። ከተጠቀምን ደግሞ ኦርጋኒክ የሆነ ኬን ሹገር እንጠቀም ደግሞ እሱ የበለጠ ይሻላል ይመረጣል። ከነጩ ከብራውን ሹገሩ የበለጠ ኦርጋኒክ ኬን ሹገር ቆንጆ አማራጭ ነው። እሱን ደግሞ እንትን የምንል ከሆነ ሜፕል ሲራፕ፣ ማር እና መላሰስም መጠቀም እንችላለን። ወደ ደረቁ ውህዳችን ስንሄድ ደግሞ የምናስገባው ሲናመን ፓውደር፣ ናትሜግ፣ ትንሽዬ ጨው፣ ቤኪንግ ሶዳ እና ትንሽ ቤኪንግ ፓውደር አደርግበታለሁ። 2 ካፕ ነው 2 ካፕ ሮልድ የሆነ ያልደቀቀ ያልተፈጨ ሮልድ ኦትስ ነው ያደረኩበት። ያው ብራንዱንም አሳይቻችኋለሁ እንግዲህ ደረቁን ውህዳችንን ወደ እርጥቡ ውህዳችን አስገብተን ምንም ሌላ የሚጨመርበትም ነገር የለም። እንደዚህ እንዳያችሁት በጣም ቀላል ነው። እናዋህደዋለን። ይሄ 12 ማፍን ትሬው ላይ 12 ካፖች ናቸው ያሉት እና ለሱ በቂ የሆነ ነው የሰራሁት። ትንሽ ውህዱ ቀጠን ቢል ይመረጣል። ምክንያቱም ኦቶቹ ሲበስሉ ስለሚፋፉና እርጥበት ስለሚያስፈልጋቸው ትንሽ ቀጠን ቢል ይመረጣል፣ ድርቅ ብለው እንዳይወጡ። 3ቱን ካፕ እንግዲህ በባዶ ነው የምሰራው እንደ አማራጭ እንዲሆን። ሌሎቹ ላይ ግን ፍሮዝን ብሉቤሪ ጨምርበታለሁ። ፍሮዝን ብሉቤሪ ቢሆን ይመረጣል። ፍሬሹ ሲደረግበት ያው ቶሎ ሙሽሽ ስለሚል አትሊስት ፍሮዝን ከሆነ ብዙም እንዳይበስሉ ይሆናል። እናም ደግሞ ቅልጥ እንዳይሉም ይረዳል እና ፍሮዝን የሆነ ፍሩት ብታረጉበት ይመረጣል። እንግዲህ ሌሎቹን ብሉቤሪ አድርጌባቸዋለሁ። እንደ አማራጭ እንዲሆን ደግሞ ትንሽ 3 ካፖቹን ባዶ አለ ብሉቤሪ ነው ያደረኩበት። ይሄ እንግዲህ በጣም ልጆች የሚወዱት ቆንጆ የሆነ ቁርስ ስናክ የሚሆን ማፍን ነው። ላዩ ላይ ትንሽዬ ብሉቤሪ ጨምርበታለሁ።
ይሄንን ለ30 ደቂቃ 325 ፋራናይት ላይ እናስገባዋለን ፕሪ ሂትድ የሆነ ኦቨን ውስጥ። እንግዲህ እንደዚህ ሆኖ ቆንጆ ሆኖ ደርሷል ከ30 ደቂቃ በኋላ። በጣም ድርቅ ያላለ በጣም ደግሞ ሶፍት አይደለም፣ ቆንጆ መካከለኛ። ይሄ እንግዲህ በጣም በቀላል ሁኔታ ሰርተን ቁርስ ማድረግ የምንችለው፣ እንደዚህ ችኩል ብለን ስንል ደግሞ ስናክ ልናደርገው የምንችለው ማፍን ነው። እንደዛውም ደግሞ ጤናማ ቅቤ ያልገባበትም በኮኮናት ኦይል ነው የተሰራው፣ ስኳር የለውም፣ በሜፕል ሲረፕ ነው የተሰራው እና በተቻለ መጠን መቀየር የምንችላቸውን ውህዶች መቀየር ብንችል ጥሩ በሆኑ ውህዶች ብንቀይራቸው ጥሩ ነው። እንደዚህ ሆኖ ቆንጆ ሆኖ በስሏል። በጣም ቀላል በጣም ደግሞ ጤናማ የሆነ አሰራር። እንግዲህ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ሞክራችሁ እንደምትወዱት ደግሞ ተማመናለሁ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ቻው።